ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ ለሩዝ ማባያ ሽምብራን ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ካንድ ቀን ቀደም ብዬ አንድ ከግማሽ ኩባያ ሽምብራ አጥቤና ዘብዝፌ አዘጋጅቼ በነጋታው ሄን ይመስላል። ለሩዝ ማባያ፣ ለፍርፍር፣ ለፓስታ ሶስ በጣም ቆንጆ ነው። ሰርታችሁ ሞክሩት። አንድ ኩባያ ሩዝ አጥቤ ቀቅላለሁ። አንድ የሻይ ማንኪያ ዘይት፣ ሩብ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ደረቅ የነጭ ሽንኩርትና ፐርስሊ፣ ጨው ያለበት የተቀላቀለ፣ ግማሽ የሻይ ማንኪያ የሚያህል ደረቅ የተቀላቀለ ቅመም አስገብቼ በራይስ ኩከር አበስለዋለሁ። ለሶሱ መስሪያ ሁለት ሽንኩርት ተለቅ ተለቅ አድርጌ ከትፌ አዘጋጅቻለሁ። በድስት ውስጥ አንድ ሾርባ ማንኪያ ዘይት አድርጌ ዘይቱ ሞቆልኛል። ከትፌ ያዘጋጀሁትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቼ ጨርሻለሁ። አንድ የሻይ ማንኪያ በርበሬ አደርጋለሁ። ለከለር ነው የምናደርገው። በበርበሬው ፋንታ እርድ መጠቀም እንችላለን። አንድ የሻይ ማንኪያ ደረቅ የተቀላቀለ ነጭ ሽንኩርትና ፐርስሊ፣ ጨው ያለበት እናደርጋለሁ። ግማሽ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ ደረቅ የተቀላቀለ ቅመምና ግማሽ የሻይ ማንኪያ ጨው አስገባና አቁላላቸዋለሁ። ቅመሞቹን እናንተ የመረጣችሁትን ወይም ያላችሁን ተጠቅማችሁ መስራትም ትችላላችሁ። ከጎን ሶስት ቲማቲም እና አንድ ፈረንጅ የማያቃጥለውን ቃሪያ ደቀቅ አድርጌ ከትፋለሁ። ቲማቲሙን እናንተ ከፈለጋችሁ ፈጭታችሁ መጨመር ትችላላችሁ። ቲማቲሞቹን አስገባና አብሬ አቁላላቸዋለሁ። ቃሪያውን መጨረሻ ላይ ነው የማስገባው። ዘብዝፍ ያዘጋጀሁትን ሽምብራ ለቅለቅ አድርጌ አስገባና አብሬ በደንብ አቁላልቼው መለሳለሁ። ቁሌቱን በደንብ አቁላልቼ ጨርሻለሁ። ከትፍ ያዘጋጀሁትን ቃሪያ አስገባና ትንሽ አቁላለዋለሁ። ቃሪያው ትንሽ ለስለስ እንዲል ስለምፈልግ ትንሽ አበስለዋለሁ። እናንተ ከፈለጋችሁ እንዳስገባችሁትም ከእሳት ማውጣት ትችላላችሁ። አረንጓዴውን ቃሪያ ግን ከተጠቀማችሁ ወዲያውኑ ከእሳት ማውጣት ያለባችሁ።
ሶሱ በጣም ቆንጆ ሆኖ በስሎ ተዘጋጅቷል። ሩዙም በስሏል። ሩዙ ልክ እንደበሰለ ወዲያው በሹካ አገላብጬ አቀላቅየዋለሁ። ከለቅመሞቹ ቁጭ ብለው ስለነበር ቅመሞቹ ሙሉ ለሙሉ እንዲዳረሱልኝ በዚህ መልኩ አዋህጄ አቀላቅላቸዋለሁ። ለልጆች ላዋቂ በጣም ቆንጆና ጤናማ ማባያ ነው። ለሩዝ ለፓስታ በእንጀራና በዳቦም በጣም ቆንጆ ነው። ፍርፍርም ሲሰሩበት ልዩ ነው። ሰርታችሁ ሞክሩት። ለፍትፍትም በጣም ቆንጆ ነው። በጣም ተወዱታላችሁ። እኔ ብዙ ጊዜ ነው የምጠቀመው በጾም ሰዓት። ሞክሩት። በጣም ነው የምትወዱት። በሌላ ቪዲዮ እስከምንገናኝ በእያላችሁበት ሰላም ሁኑ።